ሰላም ጤና ይስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ? ፕሮፌሰር መረራ ጉዲና ለጠቅላይ ሚኒስትር አብይ አህመድ የመጨረሻ መልእክቴን አስተላልፋለሁ ብለዋል። ከሰሞኑ በፖለቲካ ማህበረሰቡ ዘንድ ከፍተኛ ሆነ ውዝግብ የፈጠረ ጽሑፍ አዘጋጅተው ብቅ ያሉት ፕሮፌሰር መረራ ጉዲና እድሜና ትምህርት የሸፈነውን እውነተኛ አስተሳሰባቸውን የገለጠ ነው የተባለለትን ጽሑፋቸውን በፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ ላይ ካቀረቡ በኋላ በኦሮሚያ ሚዲያ ኔትወርክ ቀርበው ቃለ ምልልስ አድርገዋል። በዚህ ቃለ ምልልስ ያነሷቸውን አንኳር ነጥቦች እንደሚከተለው አዘጋጅተናቸዋል። አድምጡን። ዶክተር አቢይ አህመድን ኮረኔል ብለው ለምን መጥራት እንደማይፈልጉ፣ የምኒልክ ቤተ መንግስት የገባ ኦሮሞ ወይ ራሱን ያጠፋል ወይ ኢትዮጵያን ያፈርሳል ማለታቸው፣ ለጠቅላይ ሚኒስትሩ ማስተላለፍ የሚፈልጉት መልእክትና ምክር ኢሳትን በተመለከተ የተናገሩት፣ የምኒልክ ቤተ መንግስትና እድሳቱን፣ ጆዋርና እስክንድርን በተመለከተ ያላቸው አቋምና የህዝቡን ተቃውሞ፣ የቀድሞ ባልደረባቸውን ፕሮፌሰር መስፍን ወልደ ማርያምን የተቹበትን መንገድ፣ በኦሮሞና አማራ ሊቃን መካከል ስለሚደርስባቸው አጣብቂኝ በተመለከተ ተናግረዋል። በዝርዝር እንመልከተው። ያሳለፍነው ቅዳሜ በኢሲያ ዳራሽ በኢትዮጵያ የሀገረ መንግስት ግንባታ የታሪክ ዳራ በእኩልነት ላይ የተመሰረተች ሀገር ለመፍጠር የተደረጉ ሙከራዎች፣ ያጋጠሙን የታሪክ ፈተናዎችና ያመለጡን እድሎች በብሔራዊ መግባባት መነጽር ሲታይ የሚል ጥናታዊ ጽሑፍ አቅርበው በራሳቸውም ሆነ የተለየ ፖለቲካዊ አቋም ባላቸው ወገኖች ተተችተዋል። ፕሮፌሰር መረራ ጽሑፋቸው በህዝቦች መካከል ተጨማሪ ግጭትን የሚፈጥር የፕሮፌሰሩ የቀደመ ሚዛናዊ አስተሳሰብ ገደል ገባ ያስባለ፣ ለዘመናት በሀገራችን ተፈጥሯል ለሚሉት ቁርሾ አንዳች መፍትሄ ያላስቀመጠ፣ በጆዋርና በቀለ ገርባ ተጠልፈው ወድቀዋልም ያስባላቸው ጽሑፍ ነበር። ከዚህ የትችት ውርጅብኝ በኋላ ነበር በኦሮሚያ ሚዲያ ኔትወርክ ቀርበው ለቃለ ምልልሱ ዝግጁ የሆኑት። ጋዜጠኛው ለመሆኑ የኮረኔል አቢይ አህመድ ኢትዮጵያ ምን ትመስላለች ብሎ በጥያቄ ጀመረላቸው። እኔ እንደ ማንኛውም የኢትዮጵያ መሪ ኮረኔል ብዬ ልጠራ አልፈልግም በማለት በሳቅ የታጀበ ምላሻቸውን ጀምረው፣ ኮረኔል ከማለት ይልቅ ጠቅላይ ሚኒስትር ማለት ነው የሚፈልገው በማለትም ኢትዮጵያ ውስጥ ስላለሁ ኮረኔል ብላቸው ችግር ይፈጠረብኛል በሚል አገላለጽ በፈቃዳቸው የተውትን የውትድርና ታሪካቸውን ማንሳት እንደማይፈልጉ ተናግረዋል። ፕሮፌሰር መረራ ባዘጋጀው ጽሑፍ ላይ በዋናነት ዶክተር አብይንና መንግስታቸውን ያስጠነቀቁበት እንደዚሁም ከሀገራችን ታሪካዊ የፖለቲካ ሂደት ተነስቼ የመከርኩበት ነው ይላሉ። ይቀጥሉና ጠቅላይ ሚኒስትሩ ለውጥ እንዲመጣ ዋጋ የከፈሉ ወጣቶችንም ሆነ የትግሉ ፊት አውራሪዎችን እያባረሩ በትግሉ ጊዜ ከመንገድ ጎራ ያሉትን የድል አጥቢ አርበኞች ይዘው መጓዝን መርጠዋል ያሉ ሲሆን፣ ይህች ጨዋታ ደግሞ የትም አታደርስም ባይ ናቸው። በዚህ አገላለጽ ውስጥ ቄሮን እየመራ ለውጥ እንዲመጣ የጎላ ሚና የተጫወተው ጆዋር መሐመድን እስር ቤት መክተት የኋላ ኋላ የሚያመጣው መዘዝ የከፋ ነው በማለትም ስለ ጠቅላይ ሚኒስትሩ ሁለት ጊዜ ወሳኝ ጉዳዮችን ወይንም ምክሮችን አስተላልፌያለሁ፣ አንዱን በደንብ አልሰማኝም የሚሉት ፕሮፌሰሩ አሁንም በድጋሜ ላስተላልፍላቸው የሚፈልገው ጉዳይ እነዚህን ሁለት ወሳኝ መልእክቶች ነው በማለትም ይጠቃቅሳሉ። አንደኛው ከዚህ በፊት እንዳልኩት የምታወራውን በተግባር አሳይ ወይንም ወክ ዘቶክ ነው ያልኩት ያሉ ሲሆን፣ ሁለተኛው ጉዳይ ደግሞ የምኒልክ ቤተ መንግስት ውስጥ የገባ መጨረሻው ጦስ መሆኑን ነው ይላሉ። በዚህ ከፍተኛ የሆነ የታሪክ ቁርሾ ባለበት የምኒልክ ቤተ መንግስት ውስጥ የገባ ኦሮሞ ወይ ራሱን ያጠፋል ወይ ደግሞ ራሱ ጠፍቶ ሳይበቃው ኢትዮጵያን አጥፍቶ ይጠፋል በማለት ነው የገለጹት። ይህንን ምክንያት ደግሞ በአንድ ወቅት የኦዲፒ ስራ አስፈጻሚ አባል ለነበረ ሰው ለጠቅላይ ሚኒስትሩ ልኬላቸዋለሁ ይላሉ። በታሪክ ሲያጣቅሱም በኃይለሥላሴ ጊዜ በእስር እንዲንገላቱ የተደረጉት የመጫና ቱለማ መስራቾች እነ ጀኔራል ታደሰ ብሮ፣ በደርግ ጊዜ የመንግስቱ ኃይለማርያም ፖለቲካ አስተማሪ ነበሩ የሚባልላቸው እነ ኃይሌ ፊዳን በአብነት ይጠቃቅሳሉ። እናም አሉ ፕሮፌሰር መረራ ጉዲና፣ ያ ቤተ መንግስት ከፍተኛ የሆነ ችግር ያለበት በመሆኑ እንደ ታላቅ ወንድም እንዲጠነቀቁ ምክሬን የኦዲፒ ማዕከላዊ ኮሚቴ አባል በሆነ ሰው በኩል አስተላልፊላቸው ነበር። ይድረሳቸው አይድረሳቸው አላውቅም ነው ያሉት። ስለ ቤተ መንግስት እድሳት ሲናገረውም ቤተ መንግስቱ ሙዚየም ሆነ ከተባለ ያ የአራት ኪሎ የምኒልክ ቤተ መንግስት አያሌ የታሪክ ጠባሳዎችን በውስጡ አጭቆ የያዘ ነው ብለውታል። ይህንን የታሪክ ጠባሳ ምልክት አድሰው ሙዚየም አድርገናል ካለው በውስጡ ሲቀመጡበት ግን ይጠንቀቁ ባይነኝ ይላሉ። ምክንያቱም እዛ ግቢ ውስጥ የገባ ሰው በተለይም ደግሞ ኦሮሞ ወይ ራሱን ያጠፋል ወይ ሀገሪቷን ይዞ መቀመቅ ይወርዳል ባይናቸው። ምናልባትም እነ ተፈሪ በንቲ፣ መንግስቱ ኃይለማርያምና ሌሎች የኦሮሞ ተወላጅ ፖለቲከኞችን በውስጣቸው ያስታውሱ በመምሰል ነገር ግን ፕሮፌሰር መረራ ከነ ጀዋር ጋር ወደ ምስራቅ ሐረርጌ ተጉዘው የአራት ኪሎን ቤተ መንግስት ተቆጣጥረን የጀነራል ታደሰ ብሩን ሐውልት እናቆምበታለን ሲሉ ንግግር ማድረጋቸው አይዘነጋም። በዚህ ንግግር ደግሞ እንደ ኢንጂነር ይልቃል አይነት ሰዎች ፕሮፌሰር መረራ እድሜ ዘመናቸውን ሙሉ በፖለቲካው ውስጥ የታገሉት የዘመዳቸውን ሐውልት አራት ኪሎ ላይ ለማቆም ነው እንዴ
በማለትም ተችተዋቸው ነበር። ዛሬ ነብይ ነብይ ነው የሚሉ ሰዎች ነገ ንጉሳለ ስላሴን ሊባለባ ብለው እንዳዋረዱ ሁሉ እርሶንም ተገልብጠው ችግር እንዳፈጥሩብብዬ አሳስብ ያለውን በናቸው ፕሮፌሰር መረራ ጉዲና ለጠቅላይ ሚኒስትር አብይ አህመድ ሚዛንን ጠብቅ ብየም መክረው ነበር ይላሉ ፕሮፌሰሩ። በተለይ ባንድነት ኃይሉና በበረተኞቹ መካከል ስላለው የሚጋጭ ልሞችን ከመስታረቅ አንጻር ችግር ያለበት ይመስለኛል ይላሉ። ባንድ በኩል ግፋ ብለው የሚሉ ከውጭና ከውስጥ አሉ። በሌላ በኩል ደግሞ ኦሮሞ አከባቢ ከዳህን የሚሉ አሉ። አማራው አከባቢ ደግሞ ጽንፈኞች አስቸግሩን እነጃዋርን ያጠገብክብን አንተ ነህ ያለው ወጥረው እንዳያዟቸው ገልጸው ይሄንን የድጋፍና የተቃውሞ ሚዛን ማስጠበቅ ላይ አብይ ችግር እንዳለበት አይቸበታል ይላሉ። እንደ ፕሮፌሰር መረራ ጉዲና አረዳድ ችግሩ የኦሮሞ ሊቃንን ያባረሩና ያያሰሩ የሀገሪቱን ብርት የሆነውን ኦሮሞን እየገፋ ሌሎችን ደግሞ እያቀረቡ በመሆናቸው ነው የሚል ውስጥ ወራ መልእክት አለው። የኢትዮጵያነት አስተሳሰብ የሚያራምድ ወገኖችን በዙራቸው ኮልኩለው በብሔረት ደረጃ ወገኖችን ማሰር መግፋታቸው ባንድነትና በብሔረተኛ ኃይሉ ዘንድ ያላቸው ሚዛን የተንሻፈፈ መሆኑን የሚያስረዳ ነው ብለውታል። ይሄን የታሪክ ፈተና ደግሞ የሚያርፉት አይመስለኝም የሚሉት የፖለቲካል ሳይንስ መምህሩ ይሄንን ጉዳይ ካላስተካከሉም የኢትዮጵያ ብሔራዊ እርቅ ወይንም ደግሞ የኢትዮጵያ ብሔራዊ መግባባት ፈጽሞ የሚሳካ ጉዳይ አይደለም ሲሉ ማረጋግጠዋል። ወደ 40 50 ሚሊዮን የሚሆነውን ኦሮሞን ወደ መገንጠል እየገፉ የሚመስል አዝማሚያ ውስጥ ገብቷል ጠቅላይ ሚኒስትሩ የሚሉት ፕሮፌሰር መረራ የኢትዮጵያ እምብርት የሆነውን ህዝብ እንዴት ተገፈዋል? ሆድቃ የወጣ ሰው እጣፋንታው ሞት እንደሚሆን ሁሉ ኢትዮጵያም ኦሮሞን አጣቆ ሀገራቱንም አጥቀጥልም በናቸው። ይሄ ህዝብ ዝም ብሎ ተገፍቶ የሚኖር ህዝብ አይደለም። ይሁላዋላ ውዷጋ ያስከፍላል። እስርና ድብደባም የሚታሰበውን ስኬት ስለማያመጣ በእነ መንግስቱ ኃይለ ማርያም በእነ አጼ ኃይለ ሥላሴ በእነ መለስ ዜናዊ ጊዜ ጭፍጨፋው እንደማያዋጣም ስለታየ ጠቅላይ ሚኒስትር አብይ ፖለቲከኞችን ማሰር ለራሱ ታሪክም ሆነ ለሀገሪቱ አጣፋንታ ጦሱ ይከብዳል ብለዋል። በዚያ ነገግራቸው ጠቅላይ ሚኒስትሩ የተወለዱበትን የኦሮሞ ህዝብ በምን መልኩ ገፍተው እያስቀየሙ እንደሆነ ማስረጃዎችን ባስቀምጡም እነጃዋርና እነበቀለ ገርባን የመሰሉ የኦሮሞ ፖለቲከኞች የኦሮሞን ህዝብ ስለሚወክሉ እነዚህን ሰዎች እስር ቤት መወርወር የኦሮሞን ህዝብ እንደማስቀየም ይቆጠራል የሚል እንድምታ አለው። ለዚህ ንግግራቸው የብልጽግና ፓርቲው ዶክተር አለሙ ስሜ በቀዳሚው የኢሲያ አዳራሽ የፖለቲካ ፓርቲዎች የጋራ ምክር ቤት ስብሰባ ላይ ምናልባት እንደዚህ የሚሉስ እኮ የርሶ ፓርቲ አባል የነበሩና ሀገር በማተራመስ ተግባር ተሳትፎ የነበሩት ሰዎች ዛሬ እስር ቤት ስለገቡ ነው ወይ በማለትም አፋጠዋቸው እንደነበር አይዘነጋም። ከዚህ አንጻር በተለይ ኢሳቶችን ጨምሮ ግፋ ብለው የሚሉ ቡድኖች ራሳቸውንም ሆነ ጠቅላይ ሚኒስትሩን ይዘው ገደል ይገባሉ ብዬ ፍራቻለኝ ይላሉ። ለኢሳት አንዳችም ኢንተርቪው ላለመስጠት ቃል ገብቻለሁ የሚሉት ፕሮፌሰር መረራ ጉዲና እስክንድር ነጋና ጆር መሐመድን በተመለከተ ሲናገሩም አንዳንዶች ባንድ እጃቸው እስክንድር ነጋ ይፈታ የሚል የተቃውሞ ወረቀት ያሰሙ፣ በሌላ እጃቸው ግን ጆር መሐመድ አሽባሪ ነው ብለው አደባባይ ይወጣሉ። ይሄ የማይታረቅ አሳሰብ ካልተገታ በኢትዮጵያ ብሔራዊ መግባባት ብሎ ነገር አይታሰብም። ጠቅላይ ሚኒስትሩም እነዚህን የማይታረቁ ህርሞች በኩል ሚዛን ካላስቀመጡ በስተቀር በታሪክ ተወቃሽ ነው ያልፋሉ ሲሉ ነው የተደመጡት። ለጠቅላይ ስራ በያመድ ላስተላልፍ የሚፈልገው መልእክት አለ ብለው በተናገሩት ቃለ ምልልሳቸው ላይ እናም ጠቅላይ ሚኒስትር አብይ አህመድ ኦኤምኤንን እንደማያውቃለው ነገር ግን ይሄንን መከረን ሰምተው የሚነግራቸው ሰው ግን አይጠፋም ብዬ አስባለሁ ሲሉም ተናግረዋል። በሌላ በኩል ፕሮፌሰር መረራ የቀድሞ ባልደረባቸው ፕሮፌሰር መስፍን ወልደ ማርያምንም ጎንትለዋል። አንድ አዛውንት ምሁር በኢሳት ብቅ ብለው ዶክተር አብይ አሁን ባንድ እጁ መጽሐፍ ቅዱስ በሌላ እጁ ደግሞ ሰይፍ ይዟል እናም ሰይፉንም መጽሐፉንም ይጣቀምበት በማለት ሲናገሩ በዚህ ሰይፍ ማንን ጭፍጭፍ ለማለት ነው ሲሉም ጠቅሳሉ። ፕሮፌሰር መስፍን እኮ መንግስቱ ኃይለ ማርያም ባንድ ወቅት 60ዎችን ባለስልጣናትና ጀነራሎች እንዴት እናደጋቸው ብለው ሲጠይቋቸው መሳሪያው እኮ እናንተ ጋር ነው ብለው የመለሱ ሰው መሆናቸውን አንዘነጋውም ሲሉ አክለዋል። ፕሮፌሰር መረራ ፕሮፌሰር መስፍን ወልደ ማርያምን በነገር ሲጎነትሉ ከዚያ ባለፈ ጠቅላይ ሚኒስትሩ ኢትዮጵያ እኛ ያለን አትፈርስም ኢትዮጵያን የምታፈርሱት እኛን ስታፈርሱ ነው ሲሉ ተናግረዋል። ይሄ በጨዋታው ህግ ፋውል ንግግር ነው ይላሉ። ስለዚህ ንግግር ጠለቅ ብዬ ባልናገርም በጨዋ ደንብ ግን ጠቅላይ ሚኒስትሩ ተሳስተዋል ብዬ መናገር ፈልጋለሁ ሲሉም በጽሑፋቸው ላይ አስፍሮ ነበር። ፕሮፌሰር መረራ ለዚህ ንግግራቸው ምክንያቱን አስቀምጣለሁ። ምክንያቱም ኒውክሌር መሳሪያ ታጠቀው የሶቪየት ህብረት ሰራዊት ዓለምን በደቂቃ ውስጥ ዱቄት የሚያደርግ መሳሪያ ታጥቆያለ። ሀገራቸው በጥቂት ሰዓታት ውስጥ ስትፈራረስ ግን አንዳችም ነገር ማድረግ አልቻሉም ነበር። ምክንያቱም ደግሞ የጨዋታው ህግ ስለተበላሸ ሲሉ ነው የተናገሩት። እናም ዶክተር አብይ ኢትዮጵያን ከኛ በላይ ሊወዱ ይችላሉ፣ ነገር ግን የጨዋታውን ህግ አያበላሹት ሲሉ መልእክታቸውን አጠናቀዋል።